አዲሱን የኦርካማ አይኤምኤስ ሳሪያ በማግኘቱ እንኳን ደስ ያለዎት። አባኮ ከፕላስቲክ መስኮቱ ቀጥሎ ያለውን ቢጫ መውጫ በመሳብ ካርቶኑን ይከፈቱት። ካርቶኑም እንደ መጻፍ ይከፈታል። የላይኛው ጎን የመንጸር ፍሬም ይዞ ይገኛል። ይህንንም ስባችሁ መውጣት ትችላላችሁ። መሳሪያው በታችኛው ዋናው ጎን ላይ ታስሮ ይገኛል። አባኮ ክዳኑን ይከፈቱና የታሰረበትን በመሳብ መሳሪያውን እንዲለቅ ያድርጉ። ከክዳኑ ውስጥ የሚከተሉትን ነገሮች ያገኛሉ። የተጠቃሚዎች መምሪያ፣ የኦርካም ሰፖርት የሚያገኙበትን ዝርዝር የያዘ የፍሪጅ ማግኔት፣ ማይክሮፋይበር የማጽጃ ልብስ እንዲሁም የመስቀያ ቃ ያገኛሉ። ከነዚህ ቃዎች ስር ለሁለት የተከፈሉ ክፍሎችን ያገኛሉ። እነዚህን ክፍሎች ሲከፍቷቸው የሚከተሉትን ነገሮች ያገኛሉ። የኦርካም ቻርጀር እና ኬብል፣ አነስተኛ ቦርሳና ተጨማሪ ፕላስቲክ መስቀያ እንዲሁም የአንገት ማንጠልጠያ ያገኛሉ።